እነሆ መቆያ በመቆያችን እናቆያችሁ። ያለህ አንበሳ የመልእክተኛው ጠባቂ ሁሉም ሰው ቢሆን እጣው የሆነ ሙያና ተልኮ ይኖረዋል። ውጤታማ የሚሆንበት በሞገስና በክብር የሚጠቀስለት እጣ ክፍሉ ነው የሚባልለት ሥራ አለው። በኩል ደረጃ ተምረው ተመሳሳይ ማዕረግ ይዘው ግን አንደኛው በዚያው ሙያ ልቆና ደምቆ ይታወቅበታል። የበዛ ዕውቀት ያላቸው የሃይማኖት መሪዎች ይኖራሉ። ግን ለሌላው ለመስበክና ለማስተማር ዝና ያላቸው ጥቂቶች ይሆናሉ። የላቀ ወታደራዊ ዕውቀት ያላቸው የጦር አዛዦች ይኖራሉ። ግን የመስኩጃ በመምራታቸው ጥቂቶች የተመሰገኑ ይሆኑና ዝናቸው አገር ምድሩን ያዳርሰዋል። በተደጋጋሚ መጽሐፍ የሚጽፉ ደራሲዎች፣ የሚዘፍኑ አዝማሪዎች ይኖራሉ። ግን ጥቂቶች አንድ ጊዜ በሚሰሩት ብቻ ዝና አትርፈው የማያውቃቸው ሁሉ ስማቸውን እያደነቀ ያነሳል። የሐምዛ ኢብኑ አብዱል ሙጠሊብ ዕጣም በዚሁ መንገድ የሚለካ ነው። ሐምዛ ኢብኑ አብዱል ሙጠሊብ ነቢዩ መሐመድ ካሏቸው የመጀመሪያዎቹ የጦር መሪዎችና ተከታዮች አንዱ ነው። ግን በጊዜው ከነበሩት የጦር መሪዎች ሁሉ የነቢዩና የእምነቱ ጠባቂ መሆኑ ከታላቅ ውዳሴ ጋር ይጠራለታል። ሐምዛ ከነቢዩ መሐመድ ቀደምት የእስልምና ተሰባኪዎች አንዱ ነው። ግን ታሪኩ በዝቶ የተጻፈለት ነቢዩንና እምነቱን ለመጠበቅ በሰጠው ወታደራዊ አገልግሎት ነው። ሐምዛ ወታደርነት ዕጣ ክፍሉ ነበር። እስከ ለተሞቱ በተሳተፈባቸው ወታደራዊ እንቅስቃሴዎች ዝና አትርፏል። በሰላሙም ጊዜ የሚተካከል የሌለው አዳኝ ነበር። በተሰማራቸው የአደን ስምሪቶች ሁሉ የሚሳካለት ወደር የሌለው አዳኝ መሆኑ ተዘግቧል። እሱ የገደለው የአንበሳ ቁጥር አይታወቅም። ኢብን አብዱል ሙጣሊብ ማለት እንደ አንበሳ የሚወረወር፣ እንደ ጋሻ የሚመክት፣ እንደ ቀስት የሚፈነጠር፣ ጀግንነትንና ብርታትን አስተባብሮ የያዘ ወታደር ነበር። በእንዲህ አይነት ዝግጅት ላይ ምንጊዜም ተባባሪ በሆነውና ዕውቀቱም ፈቃዱም ካለው በሁሴን ከድር ገዛ ዛሬ የማጫውታችሁ ስለዚሁ ውትድርና ዕጣ ክፍሉ ስለነበረው የአላህ አንበሳ የነቢዩ ጠባቂ ሐምዛ ሙጣሊብ ይሆናል። ሐምዛ ኢብን አብዱል ሙጣሊብ የነቢዩ መሐመድ አጎት ነው። በዕድሜ አንዳንዶች እንደሚሉት በሁለት፣ ሌሎች እንደሚሉት ደግሞ ሦስት ዓመት ነቢዩን ይበልጣቸዋል። እድገታቸው ግን አንድ ላይ ነው። አፈር ፈጭተው ውሃ ተራጭተው ነው ያደጉት። ለስሙ አጎታቸው ይባል እንጂ አብረው ውለው የሚያድሩ ዝምድናም ፍቅርም ያላቸው ወንድማማቾች ነበሩ። ከዚህም በላይ አንድ ጡት ጠብተው በማደጋቸው በወንድማማችነት በውዴታ ተሳስረው ለማደግ አብቅቷቸዋል። ሱዊባህ የተባለችው የአቡ ለሃብ አገልጋይ ሐምዛን ጡቷን እያጠጣች እንዳሳደገችው ሁሉ ነቢዩ መሐመድንም ከእናታቸው ቀጥላ ጡቷን እያጠባች ታሳድጋቸዋለች። በዚህ የተነሳ የነቢዩና የሐምዛ የወንድማማችነት ማሰሪያ ክር የጠበቀና የከረረ ነበር ይላሉ የሐምዛን ታሪክ የጻፉ ተመራማሪዎች። አብረው ከማደጋቸውና ባህሪ ለባህሪ በመተዋወቃቸው ሐምዛ ነቢዩ መሐመድ የሚያደርጉትን ሁሉ በሙሉ እምነት ይቀበላል። በሚሰሩት ሥራ ሁሉ እምነትና መተማመን ስላደረበት ማንም ቀና ብሎ በክፉ እንዲያያቸው የሚፈልግም አልነበረም። ስለዚህ ይጠብቃቸዋል። ሐምዛ ሙጣሊብ ቁመናው የተስተካከለ፣ ጡንቻው ያፈረጠመ፣ መልኩ ከሰው መካከል ተለይቶ ያማረና የተወደደ ነበር ይላሉ። በጸብ ጊዜ ደግሞ ስለ ኃይለኛነቱና ስለ ብርታቱ ከፊቱ የሚቆም አልነበረም። ሲበዛ አዳኝ ነው።
አንበሳን አንድ ላንድ ሆኖ የሚገድል ብርቱ አዳይ ነበር። አደን አጥብቆ ከመውደዱ የተነሳ ጊዜ ማሳለፊያውም አድርጎታል። ሐምዛ በአካባቢው ተፈልጎ ያልተገኘ እንደሆነ ያው እንደለመደው አደን ሄዶ ይሆናል ተብሎ የሚነገርለት ነው። የአደን ልምዱ በሰይፍ አሰነዛዘር፣ በጦር አወራወር፣ በጋሻ ምክቶሽ ወደር የማይገኝለት ቆፍጣና ጎበዝ አድርጎታል። በዚህም ላይ በተፈጥሮ ጀግንነትና ደፋርነትን አስተባብሮ የያዘ በመሆኑ በጸብ ጊዜ ከፊቱ የሚቆም አይኖርም። ሐምዛ መጣ የተባለ እንደሆነ ጠላቶቹ መግቢያ መውጫ የሚያጡለት ጎበዝ ነበር። ማንም የመካ ሰው ሐምዛን በጀግንነቱ ያውቀዋል። በኋላም በጠላትነት የተሰላለፋቸው የቁሪሽ ጎሳ አባላትም ወደፊት እንደምናየው የሚብረከረኩት ለሐምዛ ነበር። ቁሬሾች ማለት የአንድ ጎሳ አባላት ሲሆኑ በመካ አካባቢ የሚኖሩ ነበሩ። ለእያንዳንዱ ቀን አንዳንድ ጣዖት መድበው በ365 ጣዖቶች ያመልካሉ። የእስልምና እምነት ሲሰበክም ዋና ተቀናቃኞች ሆነው ነቢዩን ለማጥፋት የተነሱት እነዚሁ የቁሬሽ ጎሳ አባላት ናቸው። ነቢዩ መሐመድ የእስልምናን እምነት ተቀብለው መስበክ ሲጀምሩ እንደ ቤተሰብነቱና እንደ ውዴታቸው ሐምዛ ቀድሞ ተከታያቸው አልሆነም። ነቢዩ ትምህርታቸውን የጀመሩት በድብቅ በቤተሰቦቻቸው ዘንድ ቢሆንም የሚወዱትና የቤተሰባቸው አባል የሆነው ሐምዛ እስልምናን አልተቀበለም። በአባትና በአያቶቹ እምነት የጸና ነበር። ግን የሃይማኖት ልዩነታቸው ከነቢዩ ጋር ያለውን ፍቅር አልቀነሰበትም። ሐምዛ ከነቢዩ መሐመድ ጋር ያለውን ውዴታ የሚሰጣቸውንም አክብሮት አልቀነሰም። ማንም በክፉ እንዲያያቸውም አይፈቅድም። አዲሱን ሃይማኖት መስበክ ሲጀምሩም ከተነሱባቸው ጠላቶቻቸው መጠበቁን አልተውም። ሐምዛ የእስልምናን እምነት ተከታይ ባልሆነባቸው 5 ዓመታት ውስጥ የወንድሙን ልጅ ሊደርስባቸው ከሚችል አደጋ የመጠበቁን ተግባር አልዘነጋም። ነቢዩን በክፉ የሚያያቸውን ሁሉ ክንዱን ለማሳየት ወደኋላ የሚልም አልነበርም። የወንድሜ ልጅ መሐመድን የሚያስከፋና የሚያሳዝን ሰው መከራን በራሱ ላይ ይጋብዛል የሚለውን አቋሙን አላፋለሰም። ይህንንም የሚያረጋግጠው አንድ ቀን የደረሰው አጋጣሚ ነው። ሐምዛ ሙጠሊብ አንድ ቀን እንደለመደው አደን ለማደን ወደ በረሃ በሄደበት ወቅት አበል ሐኪም ኢብን ሻህም የተባለው የቁሬሾች መሪና ዋና ሰው ነቢዩ መሐመድን ከፍ ዝቅ አድርጎ ዘለፋቸው። በሚሰብኩት እምነትም አዋርዶ በሰው ፊት ሰደባቸው። ሐምዛ ከዋለበት አደን ሲመለስ መንገድ ላይ አንዲት አገልጋይ ያገኘችውና የሆነውን ነገረችው። የዑመር አባት፣ ዛሬ በወንድምህ በመሐመድ ላይ የደረሰውን ብታይ እንዴት ባዘንክ ነበር። አቡ ጀሃል መሐመድን በሰው ፊት የዘለፈውና ያዋረደው እንዲህ እንዳይመስልህ እያለች ነገረችው። የወንድሙን ጥቃት ማየት እንደ ሞት የሚቆጥረው ሐምዛ በቁጣ ተሞላ። በጥድፊያ ወደ ነቢዩ ሄዶ የሰማው እውነት እንደሆነ ጠየቃቸው። እውነት ነው አሉት። እንዲህ ሲያደርግህ ያየ ሰው አለ ወይ አላቸው። ሁሉም አይቷል አሉት። ያን ጊዜ ሐምዛ ቁጣው ብርታቱን፣ ብርታቱ ጉልበቱን፣ ጉልበቱ ልሁን አጋጋሉት። ለአደን የያዘውን ቀስት፣ አንዳንዶችም ጦር ይላሉ፣ ለአደን የያዘውን ቀስት ይዞ እነ አቡ ጀሃል ወደ ተሰበሰቡበት ከአብ ገሰገሰ። አቡ ጀሃል በቁሬ ሹማምንት መካከል ተቀምጦ ሲዶልት ደረሰበት። እንደ ደረሰ አቡ ጀሃል በተቀመጠበት በቀስቱ አናቱን በረቀሰው። አቡ ጀሃል ወደ ኋላው ሲዘረጋ ደሙ ፈሰሰ። ሐምዛ በቁጣው እንደ ተሶረፈ አንተ ማንህና ነው ወንድሜን መሐመድን የምትደፍረው እያለ አፈጠጠበት። መሐመድን ነው የምትሰድበው? እኔም የሱ ሰው ነኝ፣ በእምነቱ ታምኛለሁ። በል ወንድ ከሆንክ ለእሱ ያደረግከውን በእኔ ላይ ድገምና ልይህ፣ ከቻልከኝ ደግሞ ሞክረኝ እያለ አፈጠጠበት። ጥቂቶች የአቡ ጀሃል ዘመዶች ሐምዛን ለመቋቋም ተነሱ። ያን ጊዜ አቡ ጀሃል ከቆሰለበት ቀና ብሎ ተውረፉ፣ እውነቱን ነው፣ የወንድሙን ልጅ የማይባል ስድብ ሰድቤዋለሁ አላቸው። የተሰበሰቡት ቁሬሾች ደነገጡ። የደነገጡት ግን ሐምዛ አቡ ጀሃልን ስለፈነከተው አልነበረም። ሐምዛ የሙስሊም እምነት ተከታይ መሆኑን በመናገሩ ነበር። ሐምዛን የመሰለ ተጋፋጭ ጀግና እንደ ጠላት አይተዋቸው ወደሚዶልቱባቸው መሐመድና እምነታቸው መቀላቀሉ እጅግ አስደነገጣቸው። ነገ የሚፋለሙት ከእርሱ ጋር እንደሚሆን ሲረዱት
سگات برا براچو حمزه بنديت نابل هست خونو تناگرنجي كزيا بفيت يسلمن ناتكتاي خونو عال نبرم يعنن نگگر بمن ناگروم بحالا لراسوم دنگتو لليتون سيچ انك مادرو تتاقسوال ياباتو چنمنت متوية تككلنو ويالا بتاركولا اند تتاقسو خونا فتاريو تككلن يوم منگدن دياسا يونا كاچ انكتون دياوتاو سالي منگدو نملايا ينبي يواقوت حمزة بن عبد المطالب يسلمن امنتن امنا كزياد انگتن يقات عمي بحالا حمزة بقال ارقام بيت قبتو سلام النتون بيفا وجه የነብዩ ብቻ ሳይሆንም የእስልምና እምነትም ዘብ ሆነ። ቁረይሾች ለማስወገድ ወደሚፈልጉት አዲሱ ሃይማኖት የሐምዛ መቀላቀል ይቋቋሙት የማይችሉት ጉልበት ሊሰጣው እንደምችል ሲገነዘቡ ፈሩ። የሐምዛ የእስልምናን መቀላቀል ለአዲሱ እምነት ተከታዮች ግን የሐምዛ የእስልምናን እምነት መቀላቀል አስተማማኝ አጋር እንደማግኘት የሚቆጠር ነበር። ከመካ ነዋሪዎች መካከል የነብዩን አስተምሮ ተቀብለው ግንፋ ለማድረግ ወከባ ፈርተው ለተደበቁት ክንድ እንደሚሆናቸው አምነዋል። እውነትም አንገታቸውን ቀናቀና ለማድረግ ተመቻቸው። ይኸውም ይታወቅ ዘንድ ሙስሊሞቹ ስብከታቸውን ያደርጉ የነበሩት በድብቅ ነበር። ሐምዛ እምነቱን ከተቀበለ በኋላ ግን ተቃዋሚዎቹ እንዳይቀርቡ ከበሩ ላይ ዘብ እየቆመ ያለ ስጋት እንዲማሩ አደረገ። የነብዩም ስብከት በድብቅ መሆኑ እየቀረ በይፋ ለማድረግ አስቻላቸው። ስለዚህ በመካ ያሉት ቁረይሾች አግባብተው አጋራቸው ለማድረግ እንዲስማማ ፈተኑት። ሐምዛ ግን እምቢ አላቸው። ከዚህ ሙከራቸው በኋላ ሌሎች ጥፋቶችን ከማስከተሉ በፊት ሊያስወግዱት ተስማሙ። መካ በጭንቀት ውስጥ ገባች። በቁረይሾችና በእስልምና እምነት ተከታዮች መካከል ፍጥጫው ከረረ። ከመነቃቀፍና ካፍ መዘላለፍ አልፈው በመካከላቸው ውጊያ መኖሩ የማይቀር ሆነ። በመካ ገናን የሆኑት ቁረይሾች ሙስሊሞቹን አላስቆም አላስቀምጥ ብለው ንብረታቸውን ባወደሙባቸው ጊዜ ነብዩ መሐመድ ወደ መዲና ሲሰደዱ ሐምዛም አልተለያቸውም። ነብዩ መሐመድ ለእምነታቸው ሲሉ ህይወታቸውን ለመስጠት የቆረጡትን የርሳቸውንም ያላህ መልክተኛነት ተቀብለው የተከተሏቸውን 360 የሚደርሱ አማኞቹን ከተሰደዱበት መዲና ወደ መካ ለውጊያ አዘጋጇቸው። የመጀመሪያዎቹን ተዋጊዎችም እንዲመሩ ከመረጧቸው የጦር መሪዎች ሐምዛ አንዱ ነበር። ነብዩ መሐመድ የመጀመሪያውን የእስልምና ባንዲራ ለሐምዛ አስጨበጡት። አማኞቹ ከቀያቸው አባረው ንብረታቸውን አውድመው ያሳደዷቸውን ቁረይሾች ጸራማኞች ለመውጋት ከመዲና ተነስተው የበድርን ውጊያ ጀመሩ። ያን ጊዜ የነብዩ መሐመድ ተከታዮችና ማኞች ከ360 ይበልጡ ነበር። የተሟላ የጦር መሳሪያ ለማያዝም አልበቁም። ቁረይሾች ግን ብዙ ናቸው። የተደላደለ የጦር መሳሪያና ፈረሰኞች አሏቸው። ጦርነቱን የሚደግፍ የስንቅ አቅርቦትም የተሟላላቸው ናቸው። አማኞቹና አማኞቹ ለውጊያ ተሰላለፉ። ቁረይሾች ነብዩን ተከታዮች ጦር እጅግ አንሰው በማየታቸው ናቋቸው። መልክተኛ ናቸው እንዳንላቸው በዙ፣ ተዋጊዎች ናቸው እንዳንላነሱ እያሉ አቧለቱባቸው። በማግስቱ የሚጠብቃቸውን ጦርነት ከመናቃቸው የተነሳም በመጠጥ ጥምብራቸው እስኪዞር እየተደሰቱ ሲጨፍሩ አደሩ። ሰራይቱ ተሰልፎ የውጊያውን መጀመር እየተጠባበቀ ያለ የቁረይሾቹ ጦር አዛዥ አንድ ሐሳብ አቀረበ። በቅድሚያ አንድ ላንድ ሆነን እንፋለ ማለ። አዛዡ ኡትባህ ኢብኑ ረቢአህ ከናንተ የሚገጥመኝ ማን ነው እያለ ፎከረ። ከሱም ጋር ወንድሙ ሸይባህ ኢብኑ ረቢአህ እና ልጁ ወሊድ ቢን ኡትባህ ለፍልሚያው ተዘጋጅተው ወጡና ደፋር ሆነ መጥቶ ይዋጣልን አሉ። ያን ጊዜ ከነብዩ ወገን የሆኑት 3 ወጣቶች አፈፍ ብለው እኛ አለን አሉ። ኡትባህ በንቀት ጠየቃቸው። ለመሆኑ እናንተ እነማን ናችሁ? ካንሳር ጎሳ ነን አሉት ወጣቶቹ። አይ ወዲያ ከናንተ ከማትታወቁ ልጆች ጋር መቼም እንጋጠምነን? ተዋቂዎቹና ኩዮቻችንን መሪዎቹን ነው ምንፈልገው አላቸው። ሐምዛ እንደዚህ ያለውን ስላቅ የሚችል ተካሻል ነበረው። ከሰልፉ መሃል ተመዞ ወጣ። ሌላው አጎቱ አልቢን አቡ ጣሊብና አዊዳህ ቢን አልሐሪስ ተከተሉት። አንድ ላንድ ፍልሚያው ተጀመረ።
ሐምዛ ጋሻ መክቶ ሰይፍ በቅልጥፍና መዞ ባላጋራውን ለመሰየፍ የሚሳነው አልነበረም። እሱ ብቻ ሳይሆን አሊም አልሐሪስም ብርቶች ነበሩ። ሶስቱንም ተጋጣሚዎቻቸውን በሰይፍ እየሸለቀቁ ገደሏቸው። ከነሱ ወገን ኡበይዳ በኋላ ለመሞት ያበቃውን የመቁሰል አደጋ ሲያጋጥመው፣ ሐምዛና አሊ ግን ምንም ሳይሆኑ ጠላቶቻቸውን ገደሏቸው። ፍጥጫው በፍልሚያው ውጤት አልተጠናቀቀም። የበድር ውጊያ ተጀመረ። ፈረስ ለፈረስ፣ ልጓም ለልጓም፣ ሰይፍ ለሰይፍ፣ ጦር ለጦር ተፋጨ። አቧራው ጨሰ። ሐምዛ ተዋጊዎቹን በዚህ ለፍ በዚያ ቀደም እያለ እየመራ ራሱም እየሰየፈ ጸንቶ ተዋጋ። ድሉ በማያወላውል ሁኔታ የነቢዩ መሐመድ ተከታዮች ሆነ። አማኞቹ ብዙ ምርኮና ምርኮኛ ሰበሰቡ። ከነሱ የተዘረፈ ዕቃዎቻቸውን ጭምር አገኙ። የበድር ጦርነት ለነቢዩ ተከታዮች የመጀመሪያው እንደመሆኑ የሞራል ከፍታ ሲያስገኝላቸው፣ ጠላቶቻቸውን ግን በሽንፈት አሸማቀቃቸው። የሐምዛ የቀደመ ገናን ስምም በዚያ ጦርነት ላይ ጎልቶ ታየ። ቁረይሾች ሐምዛ ካልተወገደ በስተቀር ወደፊትም ለማይቀረው ጦርነት አደጋ እንደተጋረጠባቸው ተሰማቸው። ስለዚህ ሐምዛን ቀድመው የሚያስወግዱበትን መላ አፈላለቁ። ቀጣዩ ጦርነት እሁድ በተባለ ቦታ የተደረገው ነው። ራሳቸው ነቢዩ መሐመድ የተሳተፉበትን የእሁድ ጦርነት ገዢ መሬት የሆነውን ተራራ ይዘው ጠላቶቻቸውን የሚመቱበትን የጦር ዕቅድ እነ ሐምዛ አቅደዋል። በተራራው የቀስተኛ ጦር አስደፈጡ። ያ ኃይል ትእዛዝ እስካልተሰጠው ድረስ ተራራውን ለቆ እንዳይወርድ ነቢዩ መሐመድ ጥብቅ ትእዛዝ ሰጥተዋል። እግረኛው በግንባር ሲዋጋ፣ በተራራው ላይ ያሉት ከጀርባ በቀስት እገዛ ያደርጋሉ። በበድሩ ጦርነት በአቅምም በሞራልም የተገነባው የአማኞቹ ጦር የእሁድን ጦርነት በድል ለመወጣት ጓግቷል። ተፋላሚዎቹ የጣዖት አማኞች ደግሞ ያለፈውን ክፍተት ሞልተው ድል ለማድረግ በጥንቃቄ እየመከሩ ነው። አንደኛው ምክራቸው የጦር መሪዎቹን ቀድሞ በማስገደል ማዘዣ ጣቢያውን መበተን ነበር። ስለዚህም ነቢዩ መሐመድን፣ ሐምዛንና አሊን ለይቶና አሸምቆ የሚገድል ደፋር አፈላለጉ። ለዚህ ተልእኮ የሚበቃ ገዳይ ለማዘጋጀት በበድር ጦርነት ቤተሰቦቻቸው የተገደሉባቸው እንደሚተባበሩ ታመነበት። ሂንድ ለዚህ ተልእኮ የሚበቃ ሰው ለማዘጋጀት ኃላፊነት ወሰደች። የአቡ ሱፊያ ሚስት ሂንድ ኢብን ኡትባህ በበድር ጦርነት አባቷ፣ ወንድሟና አጎቷ ተገድለውባታል። ያስገደላቸውም ሐምዛ በቀጥታ ወይም እሱ ባመቻቸው ኃይል ነው ብላ አምናለች። ስለዚህ የበቀልተኝነት ጥማቷ በልቧ ውስጥ ነዲድ እሳት ፈጥሯል። ሂንድ ዋህሻ የሚባል ባሪያ ነበራት። የጀብይ ኢብን መጣም ባሪያ ነው ይላሉ። ከአቢሲኒያ የተወሰደ ባሪያ ስለመሆኑ ግን ሁሉም ጸሐፊዎች ይስማሙበታል። ዋህሻይ የተመሰከረለት ኢላማ የማይስት ጦር ወርዋሪ፣ ቀስት አስፈንጣሪ ነበር። በአንድ ጊዜ የሚወረውረው ጦር ወይም ቀስት የፈለገውን የሰው ክፍል ለይቶ ለመምታት የሚችል አነጣጣሪ ነበር። በአንድ ጊዜ በሚወረውረው ጦር ወይም ቀስት የፈለገውን የሰው ክፍል ለይቶ ለመምታት የሚችል አነጣጣሪ ነበር። ዋህሻይን የሂንዱና የቁሪሽ ዋና ሰዎች አባበሉት። ጦርነቱ ሲጀመር መሐመድን ወይም ሐምዛን ወይም አሊን አሸምቀህ የገደልክ እንደሆነ ከባርነትህ ነጻ ትሆናለህ አሉት። ሂንድም ወርቋንና ጌጧን እያሳየች ሐምዛን ከገደልክ ይሄ ሁሉ ያንተ ይሆናል አለችው። ዋህሻይ ጭንቅ ውስጥ ገባ። ማንንም መግደል አይፈልግም፣ ግን ነጻነትን የመሰለ መልካም ነገር እያለ ዕድሜ ልኩን በባርነት መኖር አሳቀቀው። እመቤቱ ሂንድም ደግሞ ያሳየችው ወርቅና ጌጣጌጥ ልቡን ሳያማልለው አልቀረም። ብዙዎችን ሀብታሞችና ነጻ ሰዎችን ጭምር እያማለለ ወደ ወንጀል የሚወስደው ገንዘብ ድሃውንና ባሪያውን ዋህሻይን አነሆለለው። ስለዚህ ተልኮውን ለመፈጸም ተስማማና ምርጫውን አሳወቀ። ነቢዩ መሐመድ በበርካታ አጃቢዎች ስለሚከበቡ ተደብቄ ለመግደል አይመቸኝም። አሊ ሲዋጋ እጅግ ተጠራጣሪና አካባቢውን በንቃት ስለሚቆጣጠር አሸምቆ ለመምታት አይመችም። ሐምዛ ግን በጦርነት ውስጥ ሲገባ
ቀልቡን ሙሉ በሙሉ በጦርነት ላይ አድርጎ ስለሚዋጋ ተደብቄ ለማጥቃት ይመቸኛል አላቸው። ዋሻይ ሐምዛን የመግደል ተልኮ ተቀበለ። በጦርነቱ ቁረይሾች ድል አደረጉም አላደረጉ ሐምዛን የመግደል ተልኮውን እንዳያቋርጥ ጥብቅ ትዕዛዝ ተሰጠው። የኡሃድ ተራራ ጦርነት ተጀመረ። ቁረይሾችና አማኞቹ ባላቸው ኃይል ሁሉ እየተዋጉ ነው። ድልም ወደ አማኞቹ ያዘነበለች ነበር። ዋሻይ ግን ትኩረቱ በጦርነቱ ላይ ሳይሆን ሐምዛን በመከታተል ላይ ነበር። በጦርነቱ መካከል ሐምዛን አየው። የቁመናው ማማር፣ የተክለሰውነቱ ድምቀት አሳሳውና ሳዘነው። ግን ከባርነት ነፃ ከመውጣት በላይ ሊሆንበት አይችልምና ተልኮውን ለመተው አልፈቀደም። አገልጋው ዋሻይ ሐምዛን ተደብቆ በቅርበት ተከታተለ። ሙስሊሞቹ ተዋጊዎች የነቢዩንና የጦር መሪዎቹን ትዕዛዝ ሳያከብሩ ቀሩ። ካልታዘዛችሁ በስተቀር እንዳትለቁ ያሏቸውን ኮረብታ የሚሸሹትን ቁሬሾችን ለመማረክ ሲሉ ለቀቁት። ቁሬሾች የኮረብታውን መለቀቅ ሲያዩ ከሚሸሹበት አንሰራርተው ያንን ገዥ መሬት ተቆጣጠሩት። አማኞቹንም በቀስቶቻቸው ለመንደፍ አመቻቸው። ድል ወደ ማድረጉ የተቃረቡት ሙስሊሞች ተጠቂ ሆኑ። ሐምዛም ከግራና ከቀኝ የተከለበሱባቸውን ጠላቶች በሰይፍ እየፈለጠ በሚጥልበት ወቅት ሸማቂው ዋሻይ አመች ጊዜ አገኘ። ከዚያ ወዲያ ምን እንደሆነ ራሱ ዋሻይ የተናገረውና ተመዝግቦ ከተገኘው ምስክርነቱ ልጥቀስላችሁ። የመጣሁት ከሐበሻ አገር ነው። ሐበሻዊ የጦር ስልት አውቃለሁ። ጦርነቱ እንደተጀመረ ሐምዛን ባይኔ ፈለግኩት። በተፋላሚዎቹ መካከል እንደ ቢጫ ግመል ጎልቶ አየሁት። እፊቱ የቀረበውን ሁሉ በሰይፍ እየቀረደደ ይጥላል። እርሱ እየሄደባቸው እንጂ ደፍሮ ወደ እሱ የሚቀርብም አልነበረም። ባላ ስም እምላለሁ፣ እኔ በጦር ለወጋው ቀርቤውና ተዘጋጅቼ ራሴን ሰውሬ ባለውበት ወቅት ሲባ ኢብን አብደል ኡዛዝ በመሃላችን ገባ። ሐምዛ አየው። አንተ የምናምንቴ ልጅ ወዲህ ቅረብ አለውና ሰነዘረበት። ሐምዛ አልሳተም፣ ጭንቅላቱን ፈለጠው። ያን ጊዜ ቀስቴን አስተካከልኩና አስወነጨፉ። በንብርቱ ላይ ሰካውበት፣ በእግሮቹ ስርም ሰርስሮ ወጣ። ሐምዛ አየኝና ወደ እኔ ተራመደ፣ ግን አቃተው፣ በዚያው ወደቀ። ቀርቤ ተመለከትኩት፣ ሞቷል። መሞቱን አረጋግጬ ቀስቴን ይዤ ከባርነት ነፃነቴን አገኛለሁ ያለው አገልጋይ ያላህ አንበሳ የተባለውን ጀግናውን ሐምዛን ገደለው። ሺዎች ፊት ለፊት ተጋፍጦ የሚዋጋውን ብርቱን ሐምዛን አሸምቆ የሚያጠቃ ዋሻይ ገደለው። የነቢዩ ጦር መሪዎች ዋናውና ጀግና የሚባለው ሐምዛ አንዳንዶች እንደሚሉት በ57 ሌሎች እንደሚሉት በ59 ዓመቱ በጦር ሜዳ ሕይወቱን አሳለፈ። አዳኙ ሰይፍ ሰንዛሪውና ቀስታም ዘግዛጊው ሐምዛ ለሚያምንበት ሃይማኖቱና መሪውን ለመከላከል ላለው ቃል ኪዳን ሳያመነታ ሕይወቱን አሳልፎ ሰጠ። ዋሻይ ሐምዛን ከገደለ በኋላ ተልኮውን ስላጠናቀቀ ወደ ላኩት ሰዎች ተመለሰ። አንዳንድ ጊዜ ቅናትና ጉጉት ገደብ አይኖራቸውም። በቤተሰቦቿ ሞት የተናደደችው ሂንዱም ሐምዛ በመሞቱ ብቻ አልረካችም። ደሙን ብትጠጣው ሥጋውን ብትነጨው ትወዳለችና ዋሻይን ጉበቱን እንዲያመጣላት ግድ አለችው። ዋሻይ ወርቅና ብር ሰጥሃለሁ ያለችውን እመቤቱ እንዳለችው ደረቱን ሰንጥቆ ጉበቱን አውጥቶ ወሰደላት። ሄንዳ የሐምዛን ጉበት ጎርሳ ተፋችው። ይህን በመሰለ መረን የለቀቀ ድርጊት ሐምዛን ተበቀልኩ ብላ ደስ አላት። ጦርነቱም በቁሬሾች ድል አድራጊነት ተጠናቀቀ። በወታደራዊ ስምሪት የአዛዡን ትዕዛዝ የማይጠብቅ ወታደር ሽንፈትና ጥቃት ያስከትላል። በኡሃዱ ጦርነት የተሰጣቸውን ቁልፍ ቦታ ትዕዛዝ ጥሰው በለቀቁ ወታደሮች ምክንያት ሙስሊሞች ድል ሆኑ። ጥፋቱም ከባድ ነበር።
ቁረይሾች በተለይም የሐምዛ ጠላቶች አንጀታቸው ቅቤ ጠጣ። መጠን እስኪያልፍም በደስታ ተጠለቀለቁ። በኡሁዱ ጦርነት ነቢዩ መሐመድም ተጎድተዋል፣ ተፈንክተዋል፣ ጥርሳቸውም ተሸርፏል። ግን ለክፉ የሚሰጣቸው አልነበረም። ቁረይሾች ባገኙት ድል ተደስተው በድል አድራጊነት ሲመለሱ ነቢዩ መሐመድ በጦርነቱ ላይ የወደቁትን ታማኞቻቸውን ለማየት ጦርነቱ ወደ ተደረገበት ቦታ ተመለሱ። የወደቁትን እየተመለከቱ እያሉ በድንገት ባዩት አስከሬን ፊታቸው ተለዋወጠ። ያጎታቸው የሐምዛ አስከሬን ነበር። በመሞቱ ብቻ ሳይሆን ጉበቱ ወጥቶ አስከሬኑ እንደዚያ ሆኖ ሲያዩ ልባቸው ተሰበረ። አምርረውም አለቀሱ። በሆነው ሁሉ እጅግ አዝነው የበቀል እርምጃ ሊወስዱ ፈለጉ። አላህ ከቁረይሾች ጋር የመፋለምን ዕድል ከሰጠኝ 30 ያህሉን እፎንናለሁ እስከ ማለትም ደረሱ። ተከታዮቻቸውም ጠላቶቻቸውን ከዚያ በፊት በአረቦች ተፈጽሞ በማያውቅ ቅጣት እንቆርጣቸዋለን እስከ ማለት ደረሱ። ነቢዩ ግን ትዕግሥትንም መቻልንም ፍትሕንም አዛኝነትንም የተሰጣቸው ናቸውና እንደገና ተመለሱ። በጦርነት ወቅትም ቢሆን ሰብአዊነት የመኖሩን አስፈላጊነት ተመለከቱና እዚያው ባሉበት ቦታ የተናገሩትን አረሙት። የሐምዛ እህት ወንድሟን ለማየት ወደ ወደቀበት ቦታ ለመሄድ ስትነሳ ስለ አስከሬኑ ጉዳት አይታ እንዳትሰቀቅ ከለከሏት። እርሷ ግን የወንድሜን አስከሬን አያለሁ ብላ የግድ አለች። የወንድሟን አስከሬን አይታ ጨርቅ አለበሰችው። የነቢዩ መሐመድ ፍላጎት ግን ተገንዞ እንዲቀበል አልነበረም። የሐምዛ እህት ሶፊያ የማታዘን ቢሆን ኖሮ ከእኔ በኋላም ያሉ ትውልዶችም እንደ ትምህርት ይይዙታል ብዬ ባልሰጋ ኖሮ የሐምዛን አካል ከምቀብር አሞራ ቢበላው ይሻለኝ ነበር አሉ። የሐምዛ አስከሬን ነቢዩ በተገኙበት ተደጋጋሚ ጸሎት ተደርጎበት ተቀበረ። ነቢዩ መሐመድ 70 ጊዜ አላህ ታላቅ ነው እያሉ ጸሎተ ፍትሐት አድርገውለታል ይባላል። አንዳንድ ታሪክ ጸሐፊዎች ደግሞ 70 ጊዜ ባይሆንም ግን ከመደበኛው ፍትሐት የበለጠ ጸሎት አድርገውለት ተቀብሯል ብለው ጽፈዋል። መጨረሻው ሐምዛን ያስገደለችው ሂንዲያናና ባሏ አቡ ሱፊያን የእስልምና እምነትን ተቀብለው አማኞች ሆኑ። ሐምዛን የገደለው ባሪያው ዋህሻይም ነፃነቱን አገኘ። ነቢዩ እስከ ተቆጣጠሩት ድረስም በመካ ይኖር ነበር፣ ግን የአእምሮ ሰላም አላገኘም። አእምሮው ታውኮ እንቅልፍ አጥቶ ተቅባዥባዥ ሆነ። ወዴት ልሂድ እያለ ተጨነቀ። አንድ ሙስሊም ግን መከረው፣ ለምን እንደዚህ ትጨነቃለህ? የእስልምና እምነትን የተቀበለ ሰውን እኮ ነቢዩ አይገድሉም አለው። ዋህሻይ ትረካውን ይቀጥላል። ወደ መዲና ሄድኩ። ከመልእክተኛው ፊት ቆሜ እውነተኛ ምስክርነቴን ሰጠሁ። መስለሜንም አላህ አንድ ነው፣ መልእክተኛው መሐመድ ነው ብዬ ነገርኳቸው። አንተነ ዋህሻይ አሉኝ። አዎ የአላህ መልእክተኛ ሆይ አልኳቸው። ሐምዛን እንዴት እንደገደልከው ንገረኝ አሉኝ። ነገርኳቸው። ስጨርስ ወየውልህ፣ ያጎቴ ደም በእጅህ ነውና ከዚህ በኋላ እንዳላይህ ከፊቴ ዞር በልልኝ አሉኝ። ከዚያ በኋላ ከዚህ ዓለም እስኪለዩ ድረስ ነቢዩ እንዳያዩኝ መንገድ እያሳበርኩ እሄድ ጀመር እያለ ዋህሻይ ትረካውን ይቀጥላል። ዋህሻይ የአማኞቹን የጦር መሪ ቢገድልም በኋላ ራሱም እስልምናን ተቀብሎ አማኝ ሆነ። ቀጥሎ ደግሞ በአማኝነቱ ጊዜ ጸረ አማኝ በሆነው ላይ በዚያው ቀስቱ ግድያ ሲፈጽም እናገኘዋለን። ነቢዩ መሐመድ ከሞቱ በኋላ ሙሴይሊ ሙተል ካዝቢን የተባለ ሙስሊም ነቢይ ነኝ ብሎ ተነሳ። ያ ሐሰተኛ ነቢይ ዘመዶቹንና ወገኖቹን እያስከተለ የጸናውን ሃይማኖት ለማፋለስ ተነሳ። ከሚቃወሙት ሙስሊሞችም ጋር በጦርነት ይፈታተኑ ጀመር። ዋህሻይ ትረካውን ይቀጥላል። የሙስሊም ነቢይ ነኝ የሚለውን ሙሰለይማንን ለመውጋት ከሚንቀሳቀሱት ዘማቾች ጋር ሆኜ በጦርነቱ ተሳተፍኩ። ሐምዛን የገደልኩበትን ቀስት ይዣለሁ። ጦርነቱ ሲጀመር ሙሰለይማንን ተከታተልኩት። በእጁ ሰይፍ እንደያዘ ቆሟል።
አነጣጠርኩና ቀስቴን አስፈነጠርኩ። ኢላማዬን አልሳትኩም። ሙሳ ለይማንን ገደልኩት። በቀስቴ ሙስሊሙን ሐምዛን ብገድልም ከሰዎች ሁሉ ተንኮለኛና ጸረ ሙስሊም የሆነውን ሙሳ ለይማንን በዚሁ ቀስቴ ገድያለሁና አላህ እንዲምረኝ እከጅላለሁ ብሎ ትረካው ይደመድማል። ሐምዛ ኢብኑ አብዱል ሙጣሊብ በሚያውቁት ሁሉ ተወዶና ተከብሮ የማይቀረውን ሞት ሞተ። ስሙ ግን በሃይማኖት ብቻ ሳይሆን በታሪክም ጸሐፊዎች በክብር የሚነሳ ሆኗል። እንደ ኢብኑ ሳቢትና አብዱላህ ረማህ ያሉት ጠቢባንም በቅኔና በዜማቸው ሲያወድሱት ኖረዋል። ያላህ አንበሳ የመልክተኛው ጠባቂ የተባለው ሐምዛ ሙጣሊብ ማለት እንዲህ ያለ ሰው ነበር። አብራችሁን ስለቆያችሁ እናመሰግናለን።